ከለውጥ ጋር ያለን ግንኙነት የተፈተሸ ስላይደለ ልክ የሆነ ለውጥ ሲመጣ ሬዚስተንት እንሆናለን ወይንም የሙጥኝ እንላለን። የበፊቱንም ላለመልቀቅ ከአዲሱም ጋር ላለመተዋወቅ በጣም ችግር አለብን ሁል ጊዜ። አሁን ከዚህ ጋር እንደዚህ ቁጭ ብለናል፣ ወደዛ ሄድ ብለን ብንመለስ አራታችን እዚች ቦታ ላይ ምንቀመጠው ተመልሰን መጣ የነበርንበት ጋር ማለት እንዲህ ሁሉ ብዬ አሳልፋለሁ። እዛ ጋር ነበርሻል እንደዚህ ብለን ለዚህ በትንሽ ደቂቃ የተመራ ነው ያህል ነው የሚሰማን ወንበር እንኳን ማለት ነው።